ሰላም ውድ ኢትዮጵያውያን፣ ዛሬ ላስቸግራችሁ ነው የመጣሁት። እኛ ምናርጋችሁ አስክሬን ስንጠይቅ ኤምባሲ ነው ችግሩ። ኤምባሲው አንጥፎ አልጋው ላይ ሙርታ ሆኖ ቤተሰቦቹ ጋር ሚስቱ ጋር እያወራ እናንተን ምንም አያስባችሁም ተባልን። ተያ ስለኛ የሚጮህልን ማን ነው እስኪ? አረ መንግስት ያለ አረ ህዝብ ያለ ድረሱልን እባካችሁ፣ እባካችሁ። ብዙ ብዙ ወገኖች ብዙ ወንድሞቻችን እያበዱ ነቅለዋል። በቃ ያበደ ሁሉ አብዷል። አይምሮ ትክክልም ይሰራ የለም። አረ እባካችሁ ድረሱልን። አረ እባካችሁ አገራችን ናፈቀን። ልጅ አለን ሚስት አለን። ልጅና ሚስት የታዩ አመካ ሁለት ወሮት እንዴት ነው የምታስቡት? አረ እባካችሁ ድረሱልን። ተሰቃዩ በሀምሳ ሪያል እየገዙ አረ ፍጥ ሚስተር ዶክተር አብይ አህመድ ዜጎችን 1 ሚሊዮን ሲያስቡ፣ ነገር ግን በሳውዲ አረቢያ ሀገር ቤት ለመግባት አስበው መግባት ያልቻሉ ወገኖቻችን፣ ሀይ ሀይ፣ እንዴት ናችሁ ወዳጆቼ፣ ጓደኞቼ? እኔም በሳውዲ ላሉት በእስር ቤት ለሚንገላቱት፣ ከእስር ቤት ውጭም ከአሁን ተያዝን ብለው ለሚንገላቱት እህት ወንድሞቼ ድምፅ ለመሆን የመጣው ወራሕመቱላሂ ወበረካቱህ። ክቡራትና ክቡራን የሙቤ ሚዲያ ቤተሰብ ሰላም ናችሁ? እንዴት ናችሁ? እንዲያውም ክርስቲያን ወገኖቼ ሰላም ናችሁ? ዛሬ እንግዲህ ምን ሆኖ ነው ሙቤ ይሄን ላስኬት ለብሶ ዛሬ የመጣው ልትችል ያላችሁ? አሰላሙ አለይኩም ወራሕመቱላሂ ወበረካቱህ። ላስኬት ለብሶ እንደምን ሰነበታችሁ? ይቀርባል ትላላችሁ? ውድና የተከበራችሁ የሙቤ ሚዲያ ተከታታይ ወንድምና እህቶች፣ ለዛሬ ሳውዲ ስላሉ ወንድምና እህቶቻችን ድምፅ እንሆናቸው በሚል ርዕስ አጠር ያለ ቆይታ ይዤላችሁ ቀርብ ያለው። በቆይታችንም ሳውዲ እስር ቤት ውስጥ ከታሰሩት መካከል አንዱ የሆነው ሰው ጓደኛው ጋር ደውሎ ያለውን እንዲህ አጠር አድርጌ ይዤላችሁ ቀርብ ያለሁኝ። አብራችሁኝ ቆዩ። አንዱ ጓደኛዬ ማታ በአምስት ወሩ ከሪያድ እስር ቤት ደውሎልኝ ነበር። እጅግ በጣም ያሳዝናል። እኔ ካለሁበት እስር ቤት በቀን ቢያንስ ከ8 እስከ 9 ሰው ይሞታል። ዛሬም የደወልኩት መጀመሪያ ካለሁበት ተቀይሬ ነው። ምግብ የለም፣ ልብስ የለም፣ ሲሚንቶ ላይ ነው የምንተኛው። ሰው እያለቀ ነው። አንድ ጥቁር ፌስታል በ50 ሪያል እየገዛን የምንለብሰው አለኝ። ልቤ ነካው። ያሳዝናል። እኛ ተረሳን አለኝ። ሬሳውን እንኳን መጥተው ቶሎ አያነሱልንም። ውጭ ላይ የሚውልበት ቀንም አለ አለኝ። አንድ ኢንዶሚን እስከ 100 ሪያል ገዝተን እንበላለን። አንዳንዴም አምሳ ሪያል ይሆናል። በዚህ ሁኔታ 5 ወራቶችን አስቆጠርኩ። ከእኔ በፊት የታሰሩ ከአንድ ዓመት በላይ የሆኑ በጣም ብዙ ናቸው። ብቻ አልሐምዱሊላህ የሳውዲ እስር ቤት ግፍ በዚህ የሚያበቃ አይደለም። እጅግ በጣም ይዘገናል። 400 ሰው በአንድ ክላስ ውስጥ መኖር ማለት ከባድ ነው። ሁልጊዜ እንደታመምን ነው። የሆነ ክትባት ሰጥተውን ትንሽ ተሻለን እንጂ ልናልቅ ነበር አለኝ። ስለዚህ ለእነዚህ እህት ወንድሞቻችን ድምፅ እንሆናቸው በዱዓ ማነርሳቸው ለማለት ወዳለሁ። ታሪኩ እንደሰማችሁት ነው። ይህን ቀን እችን ታሪክ ካነበብኩ በኋላ በንጋታው ጠዋት ተነስቼ ወደ ስራ ሲሄድ ሜሴጅ ይመጣልኛል። ይህን ሜሴጅ ቡናዬን እየጠጣሁ ወደ ስራ ለመሄድ ስሰማው ብዙ ነገር እንዳስታውስ አደረገኝ። እኛ አውሮፓ ላይ ቁጭ ብለን አሜሪካ ቁጭ ብለን
ምን አይነት ኑሮ ይኖርን? እህት ወንድሞቻችን በእስር ቤት እየተሰቃዩ በእስር ቤት ሚለብሱት አጥተው ላስኪት ለብሰው እኔ ይሄን ላስኪት ሁለት ሰዓት ይሆነኛል አሁን ቪዲዮ ሳስተካክል ይሄን ላስኪት የለበስኩት። በጣም ነው የደበረኝ። የላስኪቱ ሽታ ራስ ምታት ሁሉ ያስይዘኝ ነው እና በጣም ያሳዝናል። በጣም ከእስር ቤት የተላከልን መሴጅ አለ። እህቶች በውስጥ መስመር በጣም እየጻፉልኝ ነው። አረ ሙቤ ሰው እያለቀ ነው፣ ህፃኖች እየሞቱ ነው። ድምጻችሁ እናንተ አውሮፓ ላይ ቁጭ ብላችሁ አሁን በተለይ በጣም ብዙ ሰው የከፋው ሀገራችን ዲያስፖራው እንዲገባና ወደ ሀገሩ እንዲመለስ ሲባል ሳውዲ ያሉ እህት ወንድሞቻችን በጣም አዝነዋል። ልቤት የመጣል መስጂ አለ። የተለያዩ እህትና ወንድሞች ታዋቂ የሆኑ ሰዎች መልእክት ያስተላልፉት መልእክት አለ፣ እሱን አመረና ደምጣልን። ሰላም ውድ ኢትዮጵያውያን፣ ዛሬ ላስቸግራችሁ ነው የመጣሁት። እባካችሁ ሳውዲ ላይ ከ40 እስከ 80 ሺህ የሚሆን ከ40 እስከ 80 ሺህ የሚሆን ምስኪን ህዝባችን እየተሰቃየ ይገኛል። በእስር ቤት ከ8 ወር ከአንድ ዓመት በላይ የቆዩ አሉ። በበሽታ በስንት ነገር ስቃይ ላይ ናቸውና እነዚህን ወገኖቻችንን ሳውዲ ላይ የሚገኙትን እየጮህን ድምፅ በመሆን እባካችሁ እባካችሁ ድምፅ እንሆን። ምንም አይከፈልበትም። ለወገን መጮ ምንም አይከፈልበትም። የደቂቃ ቪዲዮ ሰርታችሁ ወገኖቻችሁን ብትማጸኑ፣ ወገኖቻችሁ ከዚህ ስቃይ ከዚህ መከራ እንዲወጡ ብታደርጉ መልካም ነው እላለሁ። ምክንያቱም ያንተ ወንድም፣ ያንቺ እህት፣ ያንተ እህት ብትሆን፣ ያንተ እናት ብትሆን ይሄ ነገር ከአንዴም ሁለቴ ሚሊየን ጊዜ ትጮኸው ነበር። ስለዚህ እባካችሁ ወገኖቻችን ለነዚህ ምስኪን ህዝብ፣ ለነዚህ ምስኪን ንጹሐን ድምፅ እንሆን እላለሁ። ሰላማችሁ ይብዛ። ዮኒ ማኛ አድርጋችሁ አስክሬ ስንጠይቅ እምባሲ ነው ችግሩ። እምባሲው አንጥፎ አልጋው ላይ ሙርታ ሆኖ ቤተሰቦቹ ጋር ሚስቱ ጋር እያወራ እናንተን ምንም አያስባችሁም ተባል። ተያስለኛ የሚጮህልን ማን ነው እስኪ? አሬ መንግስት ያለ አሬ ህዝብ ያለ ድረሱልን እባካችሁ፣ እባካችሁ። ብዙ ብዙ ወገኖች ብዙ ወንድሞቻችን እያበዱ ነቅለዋል። በቃ ያበደ ሁሉ አብዷል። አይምሮ ትክክልም ይሰራ የለም። አረ እባካችሁ ድረሱልን። አረ እባካችሁ አገራችን ናፈቀን። ልጅ አለን ሚስት አለን። ልጅና ሚስት የታዩ አመከ ሁለት ወሮች እንዴት ነው የምታስቡት? አረ እባካችሁ ድረሱልን። ተሰቃዩ እኔ ልኮሶ አልኮል እኔ ልኮራመት በግፍ አሰቃየ ከእስር ቤት የመጣው መሴጅ አዳምጠን ነው። በጣም ያሳዝነው ወንድማችን ከእስር ቤት የላከው አዳምጡት። በጣም ያሳዝናል። እኛ ያለንበትን ልናውቀው አልቻለም፣ ግን አስከሮቹ መካ ሀዳድ እስር ቤት ናቸው ይሆናል። ምንም ልናደርግ አልቻለም። በጣም እየተጎዳ ነው። በጣም በጣም ከምንም በላይ እየተጎዳ ነው። እኛ በጣም እያበደ ነው ሰው ያለው። በጣም እያበሩብን ነው። በጣም እየተደበደብን ያለ ነው። በጣም በችጋር እየሞትን ነው። ልብስ የለን፣ ምንም ነገር የለንም። በጣም እየተጎዳ ነው። እንደምንም ብላችሁ በእናታችሁ በእናታችሁ ወንድሞቻችን እህቶቻችን ለመንግስት ለምን አታበረክቱልንም? ለመንግስት አበርክቱልን። ስልክ የለን፣ ምንም ነገር የለንም። በእናታችሁ በአላት አገኝታላችሁ ያለ አብራችሁ ይህንን ነገር አድርጉልን። በጣም እየተጎዳ ያለ ነው። በጣም ከምንም በላይ አዳ እስር ቤት ነው የሚባለው። መካ አዳ እስር ቤት ነው የሚባለው። አስከሮቹ እንደዚህ ይሆናል፣ ግን እኛ የት ቦታ እንዳለን አናውቅም። ስልክ የለ፣ ምንም ነገር የለ፣ ልብስ የለም። የምንበለው እንኳን አስር ሰዓት ላይ በልተን በቀን አስር ሰዓት ላይ በልተን በ24 ሰዓት ውስጥ ነው የምንበለው። አራት ሰዓት ላይ ጠዋት አንድ ቁርስ የምንበለው 24 ሰዓት 24 ሰዓት ምግብ ሰው የሰው ልጅ ሳይበላ 24 ሰዓት በ24 ሰዓት አንድ ኮብስ አንድ ዳቦ ኢንዶኖሚ እየበሉ እችን ላስኪት
በ50 ሪያል እየገዙ አረ ፈጥ ያም ቀርቶ ደግሞ በጣም ነው የምንጎደው። ደግሞ ከየት በጣም ነው የሚገልም በብርድ በጣም አሳራት ሸጥ ነው ያለው። በጣም ከምርም በጣም እየተጎዳ ያለው። በእናታቸው አዳባቸው ለፈጣራቸው ብላቸው አድርጉት። ወንድሞቻችን እህቶቻችን ተባበሩ። ያማል በጣም ያማል። በጣም ያሳዝናል። በጣም ያስከፋል። ስለዚህ እኔም እንደምላችሁ ግራ ነው የገባኝ። ባንት ምልክ እስኪ ሌሎች የሚያስተላልፉት መልእክት አለ እሱን ሰምተን እንጣ። ሃይ እንዴት ናችሁ ወዳጆቼ ጓደኞቼ? እኔም በሳውዲ ላሉት በእስር ቤት ለሚንገላቱት ከእስር ቤት ውጭም ካሁን ተያዝን ብለው ለሚንገላቱት እህት ወንድሞቼ ድምፅ ለመሆን የመጣሁት አይዟችሁ፣ ከእናንተ ጋር ነን። የኢትዮጵያ ኤምባሲ ሆነም የኢትዮጵያ መንግስት ለእነዚህ ሰዎች የበኩሉን እንዲያደርግ በትህትና እጠይቃለሁ። ወገኖቻችን፣ ዘመዶቻችን፣ እህት ወንድሞቻችን መንገላታት፣ መሰቃየት የለባቸውም። አይዟችሁ። በእንግልት በስቃይ በተለያየ ቦታ ያላችሁ እህት ወንድሞቼ አይዟችሁ፣ በርቱ ማለት እወዳለሁ። እነዚህ ሰዎች ሁላችንም ኢትዮጵያውያኖች ድምፅ ልንሆናቸው ይገባል እላለሁ። አመሰግናለሁ። እንግዲህ መልእክቱ እንደሰማችሁት ደግሞ ዛሬ የሰማሁት በጣም ያሳዝን ነገር ሰምቻለሁ። ዛሬ የሰማሁት መልእክት ጅዳ እስር ቤት ውስጥ ሸሚሴ ላይ አምበር 55 ላይ ወጣቶች በግሩፕ ነው እንደ ጩቤ ነገር ሰርተው እርስ በርሳቸው ይወጋሉ። አንተ ትግሬ አንተ አማር ይተባል። ወጣቶች አምበር 55 ውስጥ ዛሬ በጩቤ ሲዋጋጉ ነበር። በጣም አያሳዝን? አረ እስር ቤት ሆናችሁ የምትሰሙኝ ካላችሁ መልእክቴ ተው ይቅር፣ እንዲህ አታርጉ ወንድሞች። ትንሽ ታገዙ። አንድ ቀን እናንተም ሀገራችሁ ላይ እናት አለች መጠብቃችሁ። ተው እባካችሁ። ውድ ተመልካቾች፣ ይሄ ለእነዚህ ወንድ ወገኖቻችን ድምፅ እንሆን። አሜሪካም ያለን ሳውዲ ኤምባሲ እየሄድን ድምፃችን እናሰማ። ኤሮፓ ላይ ያለን ድምጻችን እናሰማ። ከኛ ምንም አይፈልጉም። እነዚህ ሰዎች ከኛ ገንዘብ አይፈልጉም። ከኛ ድምጽ ነው የሚፈልጉት። ወተን ፍትህ ለወገኖቻችን፣ ፍትህ እስር ቤት ለሚሰቃዩ ሳውዲ ያል መጫን የሚያስፈልገን። ስለዚህ እባካችሁ ህፃን ልጆች እየሞቱ ነው። ባል ሚስቱ እስር ቤት ገብታ የት እስር ቤት እንዳለች አያውቅም። ልጆቹ እስር ቤት እንዳሉ ሞቷል፣ ኑሯል። እስር ቤት ውስጥ እናት ሬሳ አክፋ ሬሳይን ተቀበሉኝ ያለች አክፈሽተኝ እየተባለች አያሳዝንም? እኛ ግን የተሻለ የሰለጠነ ሀገር እየኖርን ለእነሱ ድምፅ መሆን አንችልም? ታዲያ የሰውን መብት የቱ ጋር ነው? በጣም ያሳዝናል። በጣም ይቅርታ አድርጉልኝ። በጣም ስለ ውስጤን ስለተረበሸ በጣም ስላዘንኩ ነው። በእነዚህ ወንድሞቻችን እኔ ለሁለት ሰዓት ችላስኬት ለብሼ እንዴት እንዳስጠላኝ
ሽታው ልብሳት ይቻለልም ልብሴ ሳጥኔ ሞልቶ ስትርፎኝ ይጣልኩ እነዚህ ሰዎች ግን በ50 ሳንቲም ላስክት ልብስ ገዝቶ ይልብሳሉ በጣም ያሳዝናል በጣም ስንት እናት አለች ተጨንቃ ልጄ ይታለ ይያለች ምታለክስ ይባስ ብሎ ደግሞ እስር ቤት ውስጥ ጦርነት ተከፈተ በጣም ያሳዝናል እባካችሁን እባካችሁን ድምጽ ነው ለነዚህ ወገኖቻችን እባካችሁን እባካችሁን በአለም ላይ የምትገኙ ኢትዮጵያውያን ጠቅላላ ኤርትራኖች ሁላችሁም ለነዚህ እህቱና ወንድሞቻችን ፍትህ ያለን ንጮህላችሁ እስካሁን ድረስ ከኔ ጋር ስለቆያችሁ እጅግ አርግቼ አመሰግናችኋለሁ በሚቀጥለው ቪዲዮ እስከምንገናኝ ሰላም እና ጤና ፍቅር እመኝላችኋለሁ ሰላሙ አለይኩም ወራህመቱላሂ ወበረካቱህ